ባለፈው ሴሚስተር ስንተኛ ወጣ? 38ኛ። 38ኛ? ክፍል ስንት ሆናችሁ ነው የምትማሩት? 41። ሶስት ተማሪ ብቻ ነው የጣልከው? ሶስቱም እኮ አቋርጣው። አያ አይደለ? የትልቅ ሰው ወሬ እየሰማ እንደ ቀሽም ተማሪ እንደሆንክ? እንደዛ አይደለም አጎቴ፣ ትምህርቱ በጣም ስለሚከብድ ነው። አረ ተውኝ። አረ መቆረብረብ ከፍዬ ቢወጣ ይሻለ። መቆረብ ምን መቆረብረብ ማለት ምን ማለት? ማቅረብ ነው። ማቅረብ ማለት ነው መቆረብረብ። አረ ወይኔ ተውሶ። አረ ተውኝ አልችልም በእውነት። ይሄ ጥያቄ ከባድ ነው። ትንሽ ሞክር ትንሽ። ተመልካቾች በረከት የተወሰነች ሞክራለች። ምን ቢል ምን ልበል? መቁረብረብ መቁረብረብ። እስቲ መቁረብረብ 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 መቁረብረብ። ካሜራማን ዝግጁ ዝግጁ። እየመጣ ነው ጀምር። ሳልተኩስ ያለ ነው ታ እባክህ እባክህ ወንድሜ ተረጋጊ። ወንድኔ የሽጉጡ ቀላል ነው ብሎ አላውቅም። ለዛ ነው የሞተችብኝ። ከመከኝ ወንድሬ ሷ አዛጋለል። ምንድነው ምንድነው ተወሩ ሰውዬ። ወንድኛ እዚህ ዩቲዩብ ፕራንክ ቪዲዮ እየሰራ ነው። ይሄ ያለ ካሜራማኑ ፕራንክ ተሰርቷል። ሚኮባይ ግን አውጣ አበሻ ዩ ሃበሻ ሴትዮ አምናራ አበሻ ጊሚ ዩር ማኒ አምናራ አበሻ አምናራ አበሻ አውል ሹት አምናራ አበሻ ዩ ሃበሻ አምናራ አበሻ አይ ቶልድ ዩ አምናራ አበሻ ጊሚ ዩር ማኒ ዌት አ ሚኒት ኦይና ዩና ሃበሻን አር ዩ ሹር ዩና ሃበሻን ዩና ሃበሻ ዩ ሹር ምንድነው ምንድነው ሽሮ ነው ምስር ክክ አይዩት እስቲ ሀ ፕሊዝ አበሻ ብለ ማለት አይ አበሻ ነኝ። ማርያም ፈልግልኛል። እኔ እናንተ ካላስገባችሁ አበቃ። አቦ እንደገናኛለን። አይበቃሽ ላንትና ማታም ዳሬ ለሌት በልሜ እየመጣህብኝ አደርግኝ ታምሜ ብሮም ስራ ነው ቅዳሜ ነው ባሉ ያለበት አገር ምንድነው ቋዋሎ ቆሜም ተቀምጬ አንተነ ሀሳቤ ታዋኘው ጊዜ ምን አልከኝ ምን አልከኝ? Hello. አሳስቶነ ነው ማለት ወል ግዜ እኮ ነው መደው ተረላላ ብላችሁ ታውኝ። አጥፋው ቁጥሩን አንጎላ አንቺ አታጠፊም ዳውሬሱ? አ? ዳውሬሱ ግዴታ አታረጂም እንዴ? አንጎላ ዳሰሪ ቀርቀቡ ስራ ታረብ ዱማ ተራተጋጣ። Other symptoms are headaches, tiredness, nasal congestion, sore throats, diarrhea, and muscle aches. Symptoms often show as mild and begin gradually.
ሲቆላኝ ሲያምዘኝ ሲቆላኝ መከራዬን ያዩ ተተነሳ ብየው ያስለኝና መጨረሻ ላይ ያመልጠኛል። ምን? ያው በቃ ያመልጠኛል አሁን።